ማሙድ ጋ ጥብቅኝ መሐመድ ሰልማን ባሰፈረው ጽሁፍ ላይ እንዲህ ይላል ስለ ፒያሳ ትዝታዎች ሲያነሳሳም ስብሃት ትኩሳት ብሎ በጠራው መጽሐፉ ጀርባ ላይ ምን አለ ወጣቱን አለ ቢመርህ ሪቮሉሽን ታስነሳለ እጅግ ቢመርህ ራስን ታጠፋለ ለማንኛውም ወጣቱን እኔ ግን ላሃለው ወጣት መሆኑን ወጣቱን ነገር ግን ራስን ከማጥፋት በፊት ፒያሳይድ ሀሳብን ልትቀይር ትችላለና ለመሞትም ቢሆን የፒያሳን ያህል መልካም ሰፈር የለም ቀባሪ አታጣም በፒያሳ ሰው ባይ ማዘጋጃ ያህል ለመሞትም ለመኖርም ስታስብ ፒያሳ ሄድ ፒያሳ ለሞትም ቢሆን የሚመርጥልህ ያለ ምክንያት አይደለም ሞት የሚሸትስም በድፍን አዲስ አበባ የምታገኘው ፒያሳ ነው ዶሮ ማነቂያም እሪ በከንቱ ናሙና ውሰድ ተረት ሰፈር አንተን ተረት ለማድረግ በሚያስችል ህይወት የተሞላ መንደር ነው ተረት መሆን ከፈለግ ፒያሳ ስጋ ብቻ ሳይሆን ንብስንም ለማጥፋት ምርጥ ጭምር ሰፈር ናት ካላመንክ ሙትና ሞክረው ነግቶ ሳይመሽ ማዘጋጃ ይቀብረሃል ስራ ለማቅለል ከፈለክ ደግሞ እዚያው ማዘጋጃ በር ላይ ጠጋ ብለ ራስን መድፋት ትችላለ። ፒያሳ ወደ ህይወትም ልትመለስ ትችላለን እንዴት በለኝ ወጣትንህና ሰባት በመከረ መሰረት ራስን የማጥፋት መብትህን ለመጠቀም ወደ ፒያሳ መጣህንበል የቱ መሞት እንዳለብህ ለመምረጥ በፒያሳ ዞር ዞር ስትል እመነኝ ልብ የምታጠፋ ቆንጆ ታያለ ፀጉሯ የሚዘናፈል ዳሌዋ የሚደንስ ጡቶቿ የሚስቁ መኖር የምታስመኝ ቆንጆ ልቅም ያለች ውብ 13 ቁጥር አውቶብስ ስጠብቅ ታያለ በዚህ ጊዜ ልብ ሸፍትና አንተም የተፈጥሮ ሞትህን መጠበቅ እንዳለብት ትረዳለን ከዚያች ቅጽበት ጀምሮ የ13 ቁጥር አውቶቡስ ቋሚ ደንበኛ ሆነ ታርፈዋለ አውቶቡስና ሞት በራሳቸው ሰዓት እስከሚመጡ ትጠብቃለ ፒያሳ ወደ ህይወት መለሰች ማለት አይደል ፒያሳ 1100 ካፌዎች ያለባት ቅምም የሆነ ይሰፈርናል 1100 ቆንጆ ልጃገረዶች ደግሞ በካፌዎቿ ተኮልኩለው ኮካ በስትሮ ይጠጣሉ እስትሮ ምን እንደሆነ ካላወቅ የፒያሳ ልጅ አይደለም ማለት ነው እስትሮ በቆንጆ ልጅ ከንፈር በቆንጆ ልጅ ከንፈርና በቆንጆ ብርጭቆ መሃል የተሰራ የፕላስቲክ ድልድይ ነው ፒያሳ በካፌ ብዛት ከምስራቅ አፍሪካ አንደኛ ናት የኢትዮጵያ ቴሌቪዥን ነው እንዲህ ያለው ይባላል እንደ ፒያሳ በካፌ የተጠለቀለቀ ሰፈር ት ይገኛል ከአምፒር እስከ ራስ መኮንን ከራስ መኮንን ድልድይ ብቻ በግራቀኝ በኩል የተሰለፈ ከ53 በላይ ካፌ ልቆጥርል በእርግጥ ቆንጆ ልጃገሮችና ወርቅ ቤቶች መሃል በመሀል እየገቡ ቆጠራዬን እያስተጓጎሉ ይሆናል ሆኖም ቁጥራቸው ከዚህ ቢልቅ እንዳንስም ስብሀት በአንድ ወቅት ትኩሳት ከተሰኘው መጽሐፉ ላይ ስለ ፒያሳ የጻፈውን ለትውስታ የፒያሳ ትውስታን ለመቀስቀስ ያህል እንዲያነሳ ነው ፒያሳ ትዝታ ሆናል ነው ዶሮ ማነቃና መሰለ መስለ ፒያሳ ሰፈሮችን በቅርቡ እየተሰናበት ናቸው ነው ስባት ገብረ እግዚአብሔርም ፒያሳ ላይ እንዲህ ጣፋጭ ትዝታን አስፍሮልን አልፏል በተለይ እንግዲህ ፒያሳን ቀደም ያሉ ታላላቅ ሰዎች ፒያሳ የአራድነት የእርድናው የዘመናዊነቱ ሰፈር ነበር ይሉታል ብዙዎች በፒያሳ ብዙ ነገር ብዙ ትዝታ ብዙ ጊዜያቸውን አሳልፈዋል ስለ ፒያሳ ትዝታ ብዙ መንሳት ይቻላል ብዙ ማለት ይቻላል ነገር ግን እንግዲህ ፒያሳን መሰናበታችንም እንዲያ ከሆነ ይቀር በርካቶች ፒያዝ በተለየ ፍቅርና ስሜት ያስታውሱታል ልጅነቴን ወጣትነትን በዚህ ቦታ አስታውሰዋለሁ ይላል አንድ በድሜ ጠና ያለ ሰው ስለ ፒያዝ ሰዓት ገና አደግ አደግ ከማለቴ ነው ፒያሳ መምጣት ከተማ እንደመቀየር ነበር የቀለጠው ሰፈር በምሽት በብርሃን ተሞልቶ ማየት ለእኔ ትልቅ ነገር የነበረም ለመጀመሪያ ጊዜ መጠጥ የጠጣሁት አራዳ ነበረም ብዙ ትዝታ ብዙ ታሪክ አለ ፒያሳም የተወለድኩት ተክልዬ ሰፈር ነበረ ፈርሶ ታሪክ ጠፋ ህዝብ እያለቀሰ ነው ህዝብ እያለቀሰ ታሪክ እየጠፋም ልማት በአፍንጫ ይወጣ ይላል ብዙዎች ስለ ፒያሳ ብዙ ይላሉ ፒያሳ የብዙዎች የትዝታ ሰፈር የፒያሳ ትዝታ ለሚገባቸው ፒያሳ ትዝታው መቼም ከልብ አይጠፋም ፒያሳ የካፌዎቿ ብዛት የፒያሳ ትዝታ የማይገባቸው ብዙዎች ናቸው ፒያሳ ፈረሰ ስትል እንኳን ፈረሰ የሚሉ የዘምዘም ቀበሌ የጎጥ 12 የታች ሰፈር ልጆች ናቸው ይላል እነሱ የፒያሳ ነገር አይገባቸውም እነሱ አለማቸው እነሱ ለከተማው ምንም ትዝታ እንደሌላቸው አንተም በትዝታ ምናምን ነገር ሳትበልጣቸው ከአንተ ጋር እኩል ሆኖ ማድር ነው ለምሳሌ እንግዲህ ይላሉ እንደዚህ ሰዎች አፍራሾቹ ከምንላቸው ውስጥ አራዳ የቲሩም ኬክ እየበላ አላደገም የአሩሲዋ ቸከስም የመኮንን ባርባ ቅላባን አታርፈውም አንተ ደሞ ሁሉን ታቃለ ረንዶም ክሪያሲዝ ኤንሪኮ ምናምን በማወቅ እላይ ያሉት ሰዎች ሆነ የበፊቱ አለቆቻቸው ይህ አይዋጥላቸውም። ከአንተ ጋር እኩል መሆን ሲያስቡ አፍር ሰውት ቁጭ ለማንኛውም ቅድም ሶስት ደብልጅን አራዳ ጊዮርጊስ ማሚት ጉደታ ጋር ላኩና ወደታች ወረድ ብዬ ደጎላ አደባባይ ላይ ቆሜ በተለያየ አቅጣጫ ለፒያሳ ሰላም ለኪ አልኩናም ጎንጨት አልኩት ከተማው እየፈረሰ ወይስ እየተሰራ ለማንኛውም የትላንቷ አዲስ አበባ ወደ ነጋት ትሻገርም ስናፍቅሽ አዲስ ለድሬትዩብ ከጻፈች ጽሁፍ ላይ ሰሞኑን መሃል ከተማ በያቅጣጫው ፈረሳ ላይ ነው የመንገድ አካፋይ ዛፎች ሳይቀር ተፈንቅለዋል የመንግስት ነገር የማይጠማቸው ሰዎች ዛፉ ሌላ ስለተከለ የሰው ልብና ትዝታ ይሻማል በሚል ነው የጨፈጨፉት ይላል ዶሮ ማነቂያ ትዝታ ሆና ልትቀር ፈረሳው ጀምሯል የድሮ ፒያሳ የሌላት አዲስ አበባ የመሆኗ ጉዳይ እውን እየሆነ ነው ብዙ ሰዎች ተረብሸው አዲስ አበባችን አለቀላት ብለው ሙሾ እያወረዱ ይገኛሉ የቀደመ ከተማ በሙሉ ለትዝታ ነው ብዬ አልሟገትም ቆሻሻው መጽዳትና ኮሻንኮሹ መስተካከል ካለበት ያን ማድረግ ሀገር ማፍረስ ወይም ቅርስ መጥላት ነው የሚል እምነት የለኝም በሌላ በኩል አሮጌ በሙሉ ይጸዳ በሚል የላቀ ዋጋ ያላቸው ጥንታዊ ቤቶችና ህንፃዎች በሙሉ መፍረስ አለባቸው አልልም ብዙ ሰዎች አሁን ከተማው እየፈረሰ ነው ወይስ እየተሰራ የሚለውን መመለስ አቅቷቸዋል ምክንያቱም ምክንያቱም ግልጽ ነው ትርኪ ምርኪው ስለፈረሰ ሀገር ወደቀ ወይም ፈራረሰ ለማለት መድፈር አይቻልም በሚፈርሰው ምትክ የሚሰሩ አንዳንድ ግንባታዎችን ለመኮነን የሀገር ጠላት መሆን ይፈልጋል እየተሰራ ነው ብሎ ሀሳብን ለመጣል ደግሞ የሚፈርሰውና የሚጠፋው ያሳስባል ምንም ያልሆነ የእግረኛ መንገድ እየተፈነቀለ ሌላ ሲነጠፍ ምን ሀብታም ብንሆን ሀገር ለማሳመር የማረ እናፈርሳለን የሚል ጥያቄ ይጭራል ለምሳሌ ሀገር ፍቅር ቲያትር ቤት የሚገኘው ፋሽስት ጣሊያ ሀገራችንን በወረረ በአምስት ዓመቱ ጣሊያኖች ከላይ ለመኖሪያነት ከታች አርበኞችን ማጎሪያ ማሰቀያ እስር ቤት የነበረ የታሪክ አሻራ ከመንደሩ እንደ አንድ ተራ ቤት እንዲፈርስ ተወስኗል መባሉ ያስደነግጣል መንግስት ይህ ጉዳይ በድጋሚ እንዲያስብበት ብዙዎች ጥያቄ እያቀረቡ ነው አንዳንድ ቦታ የሚፈርሱት ህንፃዎች መልሰን አዲስ ብለን ከምንገነባቸው የመስታወስ ሳጥኖች በኪነ ህንፃ ውበትም በጥራትም የላቁ ናቸው ከምንም በላይ ደግሞ እንደ ሀብት ትንሽ ቆይተው ልንጠቀምባቸው የምንችላቸው መሆናቸው በጉልበት መፍረሳቸው አይደንቅም አላደንቅም አሮጌ የከተማዋ ክፍሎች በሳይንሳዊ መንገድ ማልማት ብንችል ወይም በኦልድ ሲቲ ቱሪዝም ብዙ መጠቀም እንችላለን ሳይፈርሱ መልማት ከቻሉ የከተማው ልማትና አዲስ ውበት ላይ ተጨማሪ ሞገስና ውበት ይሆናሉ ይህ ደግሞ በሰለጠነው ዓለም የተሞከረና ተተግብሮ ውጤቱ የታየ ነው እንደ መኮንን ባር ያሉ ታሪክም ትዝታም ከግንቡ የበለጠ ያቆማቸው ማስታወሻዎች ከሚፈርሱ ቢለሙ የከተማው ውበት የሆኑ ነበር ጥንታዊ ቤቶች በሚል ብቻ አሮጌ ቤቶች ዝም ብሎ ይኑሩ የሚል እምነት የለኝም የከተማ ሞገስ የነበሩ ቤቶች በጥቂቱ መልማት ቢችሉ ከተማው ከተማ እንዲሆን ውብ እንዲሆን የሚፈልገው አምሮ ደምቆ በሆነ መንገድ መስተካከል ይችላል የፒያሳን የቀደመ መልክ ከአዲሱ ልማት ጋር አስማምቶ የትዝታ ሰፈር ማልማት መቻል ስልጣኔ ነበር ግን ያንን ለማየት አልታደልንም በእውቀቱ ስዩም እዚህ ሀገር እንደነበረ የምታገኘው ምንም ነገር የለም እንዳለው የሐኪም ወርቅ ነህሸቴ ቤት ሌላ ዓለም ቢሆን ክርክራችን እንዴት ይልማ በሆነ ሰው ኢትዮጵያ ውስጥ ተወለዱ ቤታቸው አዲስ አበባ ውስጥ ሆነና ትልቁን ማስታወሻ ላለማጣት እውታ ባልሆነ ነበር ሰውዬው ኢትዮጵያ ውስጥ ተወለዱ ቤታቸውም አዲስ አበባ ውስጥ ትልቁን ማስታወሻ ላለማጣት እዑታ ባህል ሆነ ለምን እዑ አሉ የሚል ሰዎች ይደንቁኛል ለእነሱ ፒያሳ ምንም ናት አንዳች ትዝታ የላቸውም እንደውም ፈርሶ እኩል መጀመርን እንደ ክብር ይመለከቱታል በተቃራኒው በሁሉ የሚጮኹ እንዲህ ባለው የጩኸት ቀን ተኩላው መጣብን እያለ እንደሚቀለደው እረኛ ልማዳቸው አስብሎኛል እንደ ሜሪያርመዴ መኖሪያ ቤቶች የአራዳ ጎዳናን ያደመቁ ህንፃዎች የዶሮ ማነቂያ ወዝ የሀገር ፍቅር ቲያትር መዝናኛ የፒያሳ መልክና ገጽታዎች በመስታወት ብርቅርቅ ቢደበላለቁም አዲስ አበባን ከነትላንትናውም ማልማት ማለት ይቻል ነበረ የጥንት ከተማም በአዲስ ስልት ይለማል እንጂ አሮጌ ተብሎ አይፈርስም እርጅና ካለማነው ውበት ነው ከብልጭልጩ በላይ ቀልብ የሚስብ ውበት ይሆናል ምናልባት በዚያ ትዝታ የሌለው ሰው ስለ ጥንታዊ ከተማ መልክ ማውራት ኮተት ማፍቀር ይመስል ይሆናል ግን ይህ ሀገር ማልማት ነው ከተማዋ ሳትፈርስ ትለማ ዘንድ የቀረውን ፈጣሪ ጠብቀውም